እንዴት ናችሁ ተማሪዎች? ሰላም ነው? ተበረታላችሁ? ዛሬ ይዤላችሁ የመጣሁት ለፈተና ከመቀመጣችን በፊት የተማርነውን ትምህርት እንዴት መከለስ ኦር ሪቫይዝ ማድረግ እንችላለን የሚለው ሐሳብ ላይ የተወሰኑ ለሪቪዥን ለክለሳ ሊረዱን የሚችሉ ነገሮች ላይ የተወሰኑ ሐሳቦችን አካፍላችኋለሁ። የመጀመሪያው ሐሳብ ምንድነው? ሪቪዥናችን ቀደም ብለን መጀመር መልካም ነው። በተጨናነቀ ሰዓት ክለሳ ኦር ሪቪዥን ማድረግ ብዙም ውጤታማ አያደርግም። ስለዚህ ሰፋ ያለ የክለሳ ጊዜ ቢኖረን ውጤታማ እንሆናለን። አንዳንዴ 2 ቀን 3 ቀን ሲቀረው ፈተና 2 ቀን 3 ቀን ሲቀረው ሪቪዥን መጀመር ብዙም ውጤታማ አያደርግም። ስለዚህ ሰፋ ያለ የክለሳ ጊዜ የሪቪዥን ጊዜ ቢኖረን የተማርናቸውን ትምህርቶች፣ ቻፕተሮች፣ ፖርሽኖች በደንብ ሪቫይዝ ማድረግ ያስችለናል። ሁለተኛው ምን ሪቫይዝ ማድረግ እንዳለብን መወሰን አለብን። ይህ ማለት ምን ማለት ነው? ሪቫይዝ ስናደርግ ቴስት ዋይዝ መሆን አለብን። ይህ ማለት ምንድነው? ሪቪዥናችንን ከሚመጣው ፈተና ጋር ማጣጣም አለብን ማለት ነው። ምንድነው ሪቫይዝ የምናደርገው? ለምን አይነት ጥያቄ ነው ራሳችንን እያዘጋጀን ያለ ነው የሚለውን ማሰብ ማሰላሰል አለብን። ለምሳሌ ፈተናው ኢሴ ታይፕ ከሆነ ሁሉንም ቻፕተር ሪቫይዝ ማድረግ ላይ ይጠበቅብን ይችላል። ከዛ ይልቅ ሰፊና ቬሪ ኢምፖርታንት ቶፒክስ ኦር ቻፕተርስ የምንላቸው ላይ ማተኮር መልካም ነው። እንደየፈተናው ባህሪ ምንድነው ሪቫይዝ የምናደርገው የሚለውን ማወቁ መልካም ነው። ማቺንግ ከሆነ ለምሳሌ ምን ላይ ነው ትኩረት ማድረግ ያለብን? ፋክትስ፣ ኔምስ፣ ኢንቬንሽን፣ ዴት እና የተለያዩ ነገሮች ላይ ማተኮር አለብን። እንደየፈተናው ባህሪ የሪቪዥን ትኩረታችንን በዛ መቃኘት መቻል አለበት። ቀጣዩ ነጥባችን ሪቪዥን ፕላን ወይንም የክለሳ ዕቅድ ያስፈልገናል። ብዙ ጊዜ ሪቪዥን የምናካሄደው የፈተና ስኬጁል ሲወጣ ወይንም ፈተና ሲቃረብ ነው። ስለዚህ ጊዜያችንን በአግባቡ ለመጠቀም we need to have a tight revision plan። ፕላናችን ላይ ምን ከቨር ማድረግ እንዳለብን እና መቼ ሪቫይዝ ማድረግ እንዳለብን በዝርዝር ማስቀመጥ ይኖርብናል። ይህንንም ስናደርግ ምክንያታዊ መሆንና አቅማችንን ማገናዘብ አለብን። አንዳንዴ ማንፈጽመውን ነገር ዝም ብለን ፕላን ብለን ማውጣት የለብን። እንደ አቅማችን አንዳንድ ፈጣን ተማሪ አለ፣ አንዳንዱ ቀስ ብሎ የሚሄድ ተማሪ አለ፣ አንዳንዱ በነገሮችን በቀላሉ የሚረዳ ተማሪ አለ፣ አንዳንዱ ደግሞ ቀስ ብሎ ይረዳል። እንደ አቅማችን ሪቪዥን ፕላናችንን አጀስት ማድረግ አለብን ማለት ነው። ቀጣዩ ነጥባችን ለኛ የሚስማማንን የሪቪዥን ስልት መምረጥ ነው። ክለሳ በምናከናውንበት ሰዓት የተለያዩ ዘዴዎችን እንጠቀማለን። ለምሳሌ ብዙ ጊዜ አሁን በእኛ ሀገር ተማሪዎች የተለመደው አጤሬራ ማዘጋጀት የተለመደ ነው። ሌሎችም አሉ። ለምሳሌ የተማርነውን ትምህርት ለመከለስ በግሩፕ መስራት፣ ጮክ ብሎ ያጠናነውን ነገር ማለት፣ በዲያግራም መከለስ፣ በጥናት ወይንም በመኝታ ክፍላችን ውስጥ ዋና ዋና ነጥቦችን ጽፎ መለጠፍ፣ ከዚህ በፊት የተሰሩ ፈተናዎችን መስራት። ከነዚህ ውስጥ ለኛ የሚስማማውን ወር የሚስማማንን እና የሚመቸንን መርጠን በዛ መሰረት የተማርነውን ትምህርት መከለስ መልካም ነው። ቀጣዩ ነጥብ ለተወሰኑ ደቂቃ የሰውነት እንቅስቃሴ ማድረግ ነው። ሪቪዥን እያደረግን ጥናት ላይ ያለ ነው። ምን ያስፈልገናል? አእምሯችን ያጠናነውን ነገር እንዲይዝ አእምሯችን ምን ይፈልጋል? ሪላክስ መሆን አለበት። የተወሰነ የሰውነት እንቅስቃሴ ማድረግ ነው። የሰውነት እንቅስቃሴ ማድረጋችን ሰውነታችን ሪላክስ እንዲያደርግ እና ዘና እንድንል ስለሚያደርገን ሪቪዥናችንን በተሻለ ኮንሰንትሬሽን እንድናከናውን ያግዘናል። ይህ ማለት ያጠናነው ነገር በተሻለ ሁኔታ እንድናስታውስ ይረዳናል። አለበለዚያ ልፋት ነው የሚሆነው። ያጠናነው ነገር ለረጅም ጊዜ አእምሯችን ውስጥ ላይቀመጥ ይችላል። ስለዚህ አእምሯችንን ዘና እያደረግን የተማርናቸውን ትምህርቶች፣ ቶፒኮች፣ ቻፕተሮች ሪቫይዝ ማድረግ ይጠበቅብናል። ሌላው ከዚህ ቀደም የተሰሩ ፈተናዎችን መስራት አንዱ የሪቪዥን ስልት ነው። እነዚህን ፈተናዎች መመልከት የተለያየ ጥቅም አለው። ለምሳሌ ምን ያህል ጥያቄዎችን መልሰናል ብለን ራሳችንን እንድንፈትሽ ይረዳናል። እንዲሁም ያላየናቸው ቶፒኮች ካሉ፣ ቻፕተሮች ካሉ እንደገና እንድናይ ጥቆማ ይሰጠናል። ሌላው ደግሞ የጥያቄዎችን ባህሪ እንድንረዳ ይረዳናል። ይህ ማለት አእምሯችን ለቀጣይ ፈተና ይዘጋጃል ማለት ነው። ለቀጣይ ፈተና ቀጣይ የሚመጡ ጥያቄዎች ምን አይነት ባህሪ ሊኖራቸው እንደሚችል፣ ከምን አካባቢ ምን ያህል ጥያቄ ሊወጣ እንደሚችል አእምሯችን ለዛ ይዘጋጃል ማለት ነው። ቀጣዩ ነጥብ ራሳችንን ከሶሻል ሚዲያ እና ከቴክኖሎጂ ማራቅ መልካም ነው። በሪቪዥን ሰዓት ላይ ያው ስኬጁላችን በጣም የተጨናነቀ ነው የሚሆነውና ከነዚህ ነገሮች ማራቅ
መልካም ነው። እንደሚታወቀው ያው ስልኮችን፣ ላፕቶፖችን፣ ታብሌቶችን፣ ኮምፒውተሮች የጥናት አጋዥ መሳሪያዎች ናቸው። ብዙ ጊዜ የተማርነውን ትምህርት ደግሞ ፈተና ሲቃረብ ስለሆነ የምንከልሰው በዛ ሰዓት ደግሞ ራሳችንን በሶሻል ሚዲያና ጌሞች መጥመድ ትኩረታችንን አቅጣጫችንን ስለሚያስቱን ከነዚህ ነገሮች በተወሰነ ጊዜ ፈተናችንን እስከምንፈተን ከነዚህ ነገሮች ማራቅ ትኩረታችንን ሪቪዥናችን ላይ አድርገን ሞር ፎከስድ እንድንሆን ስለሚያደርገን ራሳችንን ለተወሰነ ጊዜ በሪቪዥን ሰዓት ከነዚህ ነገሮች ማራቁ መልካም ነው። ቀጣዩና የመጨረሻው ነጥብ ምንድነው? በቂ እንቅልፍ ማግኘት መልካም ነው። በቀን ከ7 እስከ 8 ሰዓት የሚደርስ በቂ እንቅልፍ ካገኘን አእምሯችን ኢንፎርሜሽን ፕሮሰስ የማድረግ ያየናቸው ያጠናናቸው ነገሮች አእምሯችን ውስጥ እንዲቀመጡ ይረዳናል። ከላይ የጠቀስናቸው ነጥቦች ከላይ የጠቀስናቸው ነገሮች ወደ 7-8 ነገሮች ሁሉም ውጤታማ የሚሆኑ ሰውነታችን በቂ እንቅልፍ ሲያገኝ ነው። አእምሯችን ሰውነታችን በቂ እንቅልፍ ከ7 እስከ 8 ሰዓት የሚደርስ በቂ እንቅልፍ ማግኘት አለበት። እነዚህ ነጥቦች ከግምት ውስጥ አስገቡ። በተቻለ መጠን ሪቫይዝ ስታደርጉ የተማራችሁትን ትምህርት ሪቫይዝ ስታደርጉ ወይንም ራሳችሁን ለፈተና ስታዘጋጁ ጉድ ላክ